አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤናና ፍቅር ለሁላችሁም ይሁንልኝ። የቻናሌ ቤተሰቦች እንደምን አላችሁልኝ? ሰላም በያለንበት። ዛሬ ይዤላችሁ የመጣሁት ዝም ብሎ እይታ ብቻ ሳይሆን ለነፍሳችሁ የሚሆን ትልቅ ስጦታና እረፍት ነው። እኔ ተፈጥሮ ማድነቅ በጣም እወዳለሁ። እናንተም እንደኔ ተፈጥሮ ማድነቅ እንደምትወዱ ተስፋ አደርጋለሁ። እንግዳውስ ኑ ተከተሉ፣ ወደዚህ አስደናቂ የተፈጥሮ ውበት አብረን እንግባ። እስቲ ላፍታ የዓለምን ጫጫታ፣ የከተማውን ሩጫና ጭንቀት ረስተን እዚህ ዛፎች መካከል ሆነን ነፍሳችንን እናዳምጥ። ህይወት ልክ እንደነዚህ ጉዞ ናት። አንዳንዴ በጥላ ስር እናልፋለን፣ አንዳንዴ ደግሞ በፀሐይ እንቃጠላለን። ግን ዋናው ቁም ነገር መንገዱን አለማቆም ነው። እነዚህን ትላልቅ ዛፎች ተመልከቷቸው። እንዲህ ለምልመውና ጸንተው ለመቆም ብዙ ክረምቶችና ብርዶችን በትዕግስት አልፈዋል። ህይወት ልክ እንደ ተፈጥሮ ወቅቶች አሏት። መኸር አላት፣ ክረምት አላት፣ ደግሞም ያሸበረቀ ጸደይ አላት። ምናልባት አሁን ያለህበት ወይም ያለሽበት ወቅት የህይወትህ ክረምት ሊሆን ይችላል እህቴ። አንቺም እንደዛው ጭጋጋማ፣ ቀዝቃዛና ጨለማ የበዛበት። ግን አንድ ትልቅ ሚስጥር ልንገራችሁ። ዛፎች ቅጠላቸው የሚረግፈው ለሞት ሳይሆን ለአዲስ እድገት ራሳቸውን እያዘጋጁ ስለሆነ ነው። በትናንት ስህተት ውስጥ ታስሮ መኖር የዛሬን ብርሃን ይገድለዋል። ትናንት ታሪክ ነው፣ ነገ ደግሞ ገና ያልተፈታ እንቆቅልሽ። ዛሬ ደግሞ በእጃችን ያለን ትልቅ ስጦታ ነው። ዛፍ የረገፈ ቅጠሉን መልሶ ለመለጠፍ አይሞክርም። እናንተም ያለፈውን ቁጭት ትታችሁ ለአዲስ ንጋት ራሳችሁን አዘጋጁ። ብዙ ጊዜ ደስታንና ብርሃንን ከውጭ እንፈልጋለን፣ ከሰዎች አድናቆት፣ ከንብረት ወይም ከስኬት። ግን እውነተኛና የማይጠፋው ብርሃን ያለው በራሳችን ውስጥ ነው። ፀሐይ ስትጠልቅ ዓለም ትጨልማለች። የውስጣችን ብርሃን ግን በየትኛውም ህይወት ጨለማ ውስጥ መንገድህን ያሳይሃል። አንቺም እህቴ እነዚህን ተራሮች ተመልከቷቸው። ጥንካሬያቸው ከውጭ በሚታየው ሳይሆን በውስጣቸው ባለው መሰረት ነው። እያንዳንዳችን ካሰብነው በላይ ብርቱዎች ነን። ዓለም አትችሉም ቢላችሁ እንኳ መንገድ ቢዘጋባችሁ ያ ማለት ቆማችኋል ማለት አይደለም። ይልቁንም ፈጣሪ አዲስና የተሻለ መንገድ እየፈለገላችሁ እንደሆነ እወቁ። አልማዝ የሚፈጠረው በከፍተኛ ጫና ውስጥ ነው። አሁን የሚገጥመን ፈተና እኛን ሰባብሮ ለመጣል ሳይሆን አርክቶ ሊሰራንና ሊያጠነክረን እንደሆነ እናምናለን። ታዲያ ዛሬ ምን እናድርግ? መጀመሪያ ራሳችንን እንውደድ። ለራሳችን ጊዜ እንስጥ። እንደነዚህ ዛፎች እያንዳንዳችን የየራሳችን ልዩ ቀለምና ውበት አለን። ቂምን እናስወግድ። ምክንያቱም ቂም ማለት መርዝ ጠጥቶ ሌላው ሰው እንዲሞት የመመኘት ያህል ከባድና ራስን የሚጎዳ ነገር ነው። ይቅርታ እናድርግ፣ ለሰዎች ሳይሆን ለራሳችን ሰላም ስንል። ዛሬ አዲስ ነገር እንጀምር። ፈገግ እንበል፣ እናመስግን። ስናመሰግን ያንን ነገር በረከት ሆኖ ይበዛል። አይቻልም የሚሉ ድምጾችን ሁሉ እንዝጋቸውና ወደ ውስጣችን ሰላም እንመለስ። ይህ እኔ ጋር ያሳለፋችሁት ቆይታ ለነፍሳችሁ ትንሽም ቢሆን የብርሃን ጭላንጭል እንደሆናችሁ ተስፋ አደርጋለሁ። ህይወት በእናንተ ውስጥ ገና ብዙ ድንቅ ነገሮች ልታሳይ ትፈልጋለች። ተስፋ አትቁረጡ። ምክንያቱም ፀሐይ በየቀኑ እንደምትወጣ ሁሉ የእናንተም ስኬትና ደስታ ቀን አለው። ይህ ቪዲዮ ከወደዳችሁት ለምትወዷቸው ብርታት ለሚፈልጉት ሰዎች አጋሩ። በኮሜንት ላይ ደግሞ ዛሬ ያገኛችሁትን አዲስ ተስፋ ወይም ደስ የሚል ሀሳብ ጻፉልኝ።
ስላዳመጣችሁኝ አብራችሁኝ ስለተጓዛችሁ ከልብ አመሰግናለሁ። ቸር ያቆያችሁ። ሰላም ለሁላችሁም ይሁንልኝ። ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።